አንተ ሳንቾ ሳንቾ ምንድነው ይሄ ልጅ ሆሮ ላይ ነው እንደሚተኛው ምንድነው ኡፍ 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 ያልከው ስፖርት ሰርታ ደክሞ ሆነው ብዬ ላስብ ወይስ ማህላና ተንከፍዬ ከዚህ ግቢ ኡፍ ላርግ እኔ በጣም ነው የመረረኝ ሰው ጆሮውን ደፍኖ መተኛት አይችልም ችሎማ ይሄው ደፍነተኛቁ የህዝቡ ጉሮሮ ራሱ እንዳንተ አልቻለም እኔ ለራሴ የመክተፊያ ድምጽ እንዳይሰማኝ ነው ጆሮዬን ያዝኩት ብታይ አባይ የመክተፊያ ድምጽ ቋ ቋ ሲል የሽንኩርት ፍት ፍቴ ላይ ድቅን ይላል እንዴት እንደማስል አቃጠለ አንተም ጓደኛዬ መስል እኮ ስሙን ደጋገምከው ወዴነ ሶፍቱን ይዘ ለጠላው ነው ወይስ የኔ ውድ ልጅምባ መጣል አላስቻለ አላስቻለኝም እንዴት ያስቻለኝ ችግር የለም እሱም እዚህ ከመደብለው ከሌሎች ጓደኞቹ ጋር ቆሻሻው ስሙን ይሻለው ካልክ ጥሩ እንባህን ጣልና ሶፍቱን መልስልኝ ሪሳይክል አረጋዋለሁ አቤት አባዬ የሰጣህ ኮነ ቆይ ለምን እንባህን ሪሳይክል አድርገን አንጥጣው የጨው መጠኑ አይብዛብን ወይስ ነው መስሉን ሪሳይክል እናርግና ጨው እናውጣ አይኑሮ በቃ ሳይንቲስት ሆነን ማለት ነው እኔማ በልጅነቴ የሆነ ታይላንት ነበር አልበርት ሳንቾ ስታይን በልንካ ይሄንን ሪሳይክል አርገው ብቻ እንዳትልኝ ኦ አልበርት ኦ ቀስ ይሄን አፈን ስታሾል ቢላ መስሏቸው እንዳይሞረዱልን የቴጂኑ እነኝን ማዕድናት ማግኛቸው አባዬ ማለቴ ሳይንቲስት ገረመው አፋሬደህ ኤርታሌ ላይ ዳይቭ መግባት ነው ምን ይሄ ሄድና ስለዛውን ግዛናና እነተም ዘመኑ ከፍቷል ልጅ አባቱን ያለ ምንም ስንብት ይሸኛል ባዩን ዳቦቆሎ እንኳን አይቆርጥም ባዩን ውስጤ እንዲቆርጥ እንኳን ጊዜ ይስጥ እስካሁን አልቆረጥክም በል በቶሎ ቁረጥ ዶላር ሳይጨምር እነት ግን ጨክነ ገበያ ለልከኝ ነው ስን አውጥቼ አውርጄ ገንዘቤን አውጥቼ ገበያ ለልከው ነው እኔ እንደም ወዴትም አልሄድም ገና በለጋ አድሜ ልቀጸፍ ነው እንዴ ለቤተሰቦች ልኖርላችሁ አቤት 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 ምን ይሄ ከፊል ኗሪ አሁን በካልቾ ብዬ ገበያ ማል ዱብስ አላረገ ቶሎ ሄድ ካጠገቤ ቆይ ተረጋጋ ቦራ ሜዳስ መሰልከውኩ ሰነ ልቦናዊ ዝግጅት ያስፈልገኝ ሳንቾ ትችላል እንዴ እኔ አልችልም አባ በርበሬንቶ ጫው እንኳን ባቅሟ ፊቷን ታዞርብኝ እኔ በበኩሌ እንደዚህ አይነት አልጫልጭ ስላልኝ አዝኛለሁ እሺ በቃ ይላለው አባዬ ሮብራስ ሽንኩርት አንድ ማንኪያ ዘይት ጫው እንዴ አባዬ አሁን አመንኩ ድግስ አለብ ይገባኛል እኮ በስቷል ግን ከዚህ አላስፈላጊ ወጪ ጀርባ እንግዳለ እንግዳ ሊመጣ ነው እንዳትልኝ ብቻ አው አክስቶችህና አጎቶች ከነ ልጅ ልጆቻቸው ሊመጡ ነው አንተኮ ችግር አለብ ባለፈው ያሳተምነውን ካርድ አልበተንከው የቱ የእንግዳ መቀበያ ወረቀቱን ነው ከሰኞ እስከ አርብ ከ2 ሰዓት ከ30 እስከ 2 ሰዓት ከ31 እሁድና ቅዳሜ ደግሞ ያው እረፍት ስለሆነ ቤታችሁ ረፉ እሱንም አሳጥቻለሁ እኮ ግቡን አልመጣም እንጂ አንግሉን ገሽቶ ተመለሰ አልተመለሰም እዛው ዋሌት ውስጥ ገንዘብ የመምሰል ኃላፊነቱን እየተወጣን አሃ ለዚህ ነው የሰው ሁሉ ዋሌት በኩራት ወጥር የሚለው እና እስከዛሬ አታቀም እንዴ ይሄን ካርድ ይገለብጣሉ ዋሌቶቹ ሁሉ ቦርጫም ሆኑ አሁን እንወያይ እንግዶቹ እንዴት ነው እንዳይመጡ ማድረግ የምንችለው የሚለው እሱ ነው ዋናው አንኳሩ ጨው አንኳሩ ነጥ እነተም ጫው ገላምጧል ኢሞሽናል ዳሜጅ አለቀቀህ መስካውን እሺ አባ አመሰግናለሁ ፊሊንጉ በደንብ እንዲገባ ለምን አብረና እንሄድ ካንድ ቤት ሁለት ሰው ለዘር እንኳን እንዳንተርፍ ነው አላማ እና ምን ይሻለናል እኔ ብቻ አንይድ ከመትለኝ ባትለኝ ይሻለኛል ማን አባ ምርጫ ሰጠህና ነው ደርሰና ሆስፒታል ነው እንደዛ ከሆነ ቆይባሉ አልጋ መያዝ ስለማይቀር በሄድክበት አልጋ ለምን ይሄን የምትጋደምበትን አልጋ ተሸክመ ሄደ የዘመናት ሁለታናት መልስም ጭራሽ ታፈጥብኛለህ ለምን በመንግስቱ አናስተናግዳቸው ደሞ ውሃ ይላል ምን ይሻላል የሚሻለው እንዳንተ አይነት ሽንታም ልጅ አለማሳደግ ነው የሰው ሽንታ ምን ተጥቼ ነው ሽንነውት ባላረኩት ነገርማ አጥቁቀስ ወዴት ነው ወዴት ሐሳብ እንዲመጣልኝ ልንጎራደድ ብዬ አሁን እንደው ይሄ ሰውነት ይንጎራደዳል ዝም ብዬ ሳይህ እኮ ከስት ያለ መርፌ ነው የምትመስለኝ የተመጣጠነ ምግብ ስለምመገብ እኮ ነው አትበጥበጥ ላስብበት ተመስገን ነው ይሄ ስን ተነገር ያልመነጨቀውን ጭንቅላትህን ይሄ ኑሮ ባንዴ ጃምፐር አርጎ ያስነሳልኝ ተመስገን ምን ይሻላል መጣል
እነሱኛ ጋር ከመይመጡ ለምን እኛ እነሱ ጋር አንሄድ? ምርጥ ሐሳብ ነው። እውነትም አልበርት ሳንቾ ከረፈደ አሰብከው እንጂ እውነት እንዴት እኔ ስካውን አላሰብኩት። ገና እኮ 3 ሰዓት ላንተ ነው ገና ነው ይለኛል እንዴ? መንገደኛ ማልዶ በሚነሳበት እኔና አንተ አሁን ተነስተን መንገድ ላይ ልናደርው? የምን ማደር ነው የምትወረው? ያክስቴ ቤት እኮ የሁለት ታክሲ መንገድ እና ታዲያ ታክሲ አይደለ ነው ጥሩ ተራማጅ ነኝ ብለህ ታስባለህ? እንዳታስበው። ለምን ታክሲ አንጠቀም? አጠቃቀሙን ስለማናውቅበት ድራሽን ሳላጠፋ ጥፋ ከዚህ። ይሄንን እርግማንን ሳሰስት ብሰጠኝ ይሄኔ አሜሪካ ገብቼ ነው። ኧረ አንተ በእርግማን የምትነቀል አይደለህም። እንደው ከባንክ ብድር ወስጄም ቢሆን አሜሪካ ልትልከኝ? ማስያዣ አርጌ ከርቸሌ ልልክ። ከርቸሌ ስትል አሳምጣልኝ። ሳይቀዘቅዝ ብለው ይሄ ደህና ሀሳብ ያለው አይመስልም እንዴ? ጭራሽ እገታ ወይ ስምንተኛው? እሺ ጭራሽ እጅን በኔ ላይ አነሳ። አባዬ ዝም በል፣ ድምጽ አልፈልግም። እ እንደዛ ድምጽ አልፈልግም ይላል? እናንተ በምልክት ነው ያወራው? አንተ ሰውዬ የማወራ አይሰማም እንዴ? ጮክ ልበል? ድምጽ ባለጌ ነው፣ ሲፈልጉት ብቻ ነው የሚሰማው። አሁን ለሰዓታት ትንፍሽ እንዳትል። ካላሻራ ልትገለኝ ነው? አንተ ሰውዬ የማወራ አይሰማም እንዴ? አረ ይሰማኛል፣ ለዛውም ልቤ ላይ ነው እንዴ። ተሸክሜ ሳላራግፍ ልበላው ነው? በለው ሾርኔ። እቺ የልኳንዳ ቤት ሾርኔሽ ውብ ነች። እንደው ቁርጥ ቢኖር በአንተ ምላስ ነበርም ቆርጠው። ሹል ምላስ፣ ከዚህ በኋላ አንገቴን እንዳታንቅ። አንተ ጸባይ ገባም እንዴ? ድምጽ አልፈልግም። ድምጽ ካልፈለግ ጫካ ግባ። እኔ ገረመው ምን ላርግ? እሱማ ምን አለህና ምን ታደርግልኛለህ? ያው ዝም በል እንጂ። አሁን ካጠገቤ ትሄዳለህ ወይስ ልበል? ምርጫ አንተ ነው። ጥያቄ ነው መልሱ። ወይስ የፈለግኩት ልውሰድ? አያቴ ወልደህ የዋልሽኝ ምኑ ልየው? ይሄን ብዜ ብለ የሆነ ልጅ እኔ ላንተ ስል ከሀገር ልውጣ ወይ እስቲ አርጎት ነው። እኔም በአፍት ማማ ላይ ውብል ነበር። ይሄ ምላስ ማሾል ግን አልበዛም? የሰውነት አልበቃ ብሎ ጭራሽ የምላስ ቦርጭ ለማጥፋት ትሯሯጣለህ። እስኪ ዝም በል እየጮኩ ሰው እንዳጠራ። አንተን ሰው ካሉ ግን በልጅነታቸው የአሳ ዘይት አልጠጡም ማለት ነው። አሀ አንደኛ ደሃ ነበሩ። ምንም ዋጋ የለህም። ምን እንደማደርግህ ብቻ ነው ግርም የሚልኝ። እንደ ሰው አባት ድርጅት ቢኖረህ አለቃ ታደርገኝ ነበር። የማሽኖቹን ነው? አትስደበኝ። እንደውም አልሄድም፣ ድክም አለኝ እኮ። ኡፍ እንዴት ሰው ኡፍ ሲል እንዲህ ያስጠላል? ያንተ ኡፍ የሚለው ነገር እኮ ነው የዓለምን ሙቀት በመጨመር ያጨናንቀው። እንዲህ አንዴ በነፃ አገኘው ብለህ 10 ጊዜ ኡፍ ትላለህ። ምን አለበት ለስለስ አድርገህ ኡፍ ብትል። ምነው ሳምባ ባረገኝ? በነፃ እግተው ነበር ይህንን አየር። አሁን ጁስ እየተጋትክ የምትኖር አትመስልም? ያው አየሩን ነው የምትጋተው፣ ለዛውም የተበከለ አየር። እኔ ራሴን ለውጬ ሀብታም መሆን የምፈልግ። ትሆናለህ፣ በተለይ ከዚህ ኑሮ ጋር ተግተህ ካልበላህ፣ ተግተህ ካልጠጣህ፣ በአጠቃላይ ተግተህ ካልኖርክ ቱጃር ትሆናለህ። አሁን ውስጤ ተነሳስታ፣ ካሁን በኋላ ተግቼ አልበላም አልጠጣም ወስኛለሁ። አሁን ምን እያደረክ ነው? ከረሜላውን እያባበልከው ነው ወይስ ምን እያደረክ ነው? እኔ እኮ ነኝ ተስፋ አልቆርጥ ያልኩት። እስኪ ለማንኛውም ከረሜላውን ልቅመሰው። አፌ ውስጥ እኮ ነው። እና አንድ ሙሉ ከረሜላ ጨጓራህ ይችለዋል? አይ እሱማ ይችላል፣ ምርጥ ጨጓራ ነው ያለኝ። በቃ እኔ ከአንተ ጋር በቃኝ። እዚህ ከአንተ ጋር ከምዳረቅ ዞር ዞር ብዬ ተመጋቢዎችን ባደንቅ ይሻላል። እኔ ምተኛለሁ። አሁን በደንብ ፎቶ ታነሳኛለህ? ይኸውልህ፣ እየሰማኸኝ ነው ሳንቹ? በደንብ ፎቶ ታነሳኛለህ። ከዛ በኋላ ያንን ፎቶ በር ላይ እንለጥፈዋለን። ከዛ የዚህ ሰፈር ሰው ሼፍ ገረመው ሎተሪ ወጣለት ብሎ እርድብን ይበል። አዎ አንሳው፣ ቶልበል ይሄን ሁሉ አንሳው ጎበዝ። አሁን ወደ ቀረጻ እንግባ። ስጨርስ ደግሞ ፎቶውን በደንብ እንነሳ። ኦኬ። ሰላም ውድ የሀገሬ ህዝቦች፣ ሼፍ ገረመው ነኝ። አረ አታበላሾ እንጂ ቀዳዳ ካልሲ እንደሆነ ፋሽን ነው። ቢሆንም እኔ ገረመው ኩሩ ነኝ፣ ገመናዬን አደባባይ ላይ አላወጣም። እሺ ቀጥል። በቃ ሬዲ ጎ። የቅድሙ ልድገመው ወይስ ካቆምኩበት ልቀጥል? ትምህርት አደረግከው እንዴ? እንደ አዲስ ጀምር። እኔ አሁንስ ምርር ነው ያለኝ። ልጅ ሳንቹ ተናደድክ? ጥሩ ነው። ጨጓራህን ይልጥልኛል። ጨጓራ ተላጠ ማለት ምግብ ይከለክልሃል። ውሃ ነው ችግሩ። ጤዛ ትልሳለህ። አረ ቀረጻ ላይ ነን።
ውድ ያገሬ ህዝቦች ሼፍ ገረመው ነኝ። አሁን ጣፋጭና እጅ የሚያስቆረጥሙ ምግቦችን እንሰራለን። እስቲ ጉዱን እንየው። አሁን ከዱባችን እንጀምራለን። ዱባ ይታል ዋናው ማመን ነው። ዱባ አለን ብያለሁ አለን ብያለሁ። አለቀ ከት መቼላት ከሆነና ነው የሚከተፈው? አሁንም ድሮ ላይ ነህ። ልጣጭ መጣል ድሮ ቀረኩ። ቆዳ ከመግፈፍ አይተናነስም ተብሎ ቀረ። እና አህያው ማን ነው በሬው ከነ ቆዳ ነው መበሉት? እኔንም ጨመርከኝ። አየ ልጅ ነገር መቼም እኮ በአባታ አትጨክን። መቼም በህልምህ ይሆናል እንጂ በእውነህማ እንዲህ አትለኝ። ከዚህ በላይ እንዴት ልክ እንደ አባቴ ይሄኝ። ምን ነው አንተ ፍሩኛል ከሳ? አባቴ ነኝ እንደ አባትነት አክብረኝ። ስራውም ቢሆን እኮ ሊቀር ስለማይችል አርፈ ስራ። ወይኔ ምግቡ ልስራውና አንተ ቀረጽ። እሺ እኔ መቅረሱንስ ልቅረጽ? አሁን ይሄ ሰውነት ካሜራ ላይ ይገባል አይገባም? ወይ ሬዲዮ ላርገው ድምጽን ብቻ ልቅረጽ? ምን ይላል ይሄ? አርፈ ቅረጽ። ምን ክብራትና ክብራን የሼፍ ገረመው ነው መተከታተሉ። ዱባ እንዴት ይሰራል በኢትዮጵያ ሚለው ነው። ስለዚህ መጀመሪያ ዱባ እዚህ ጋር ካሜራ ላይ እርግጥ አይታያችሁም ግን አለ ብላችሁ አስቡ አይደል እንዴ? ከዛ በኋላ ዱባው እዚህ ጋር አለ። ዱባውን በስሱ እንከትፈዋለን። በስሱ የምናረግበት ሌላ ሚስጥር የለው፣ ለሁሉም ሰው እንዲያዳርስ ነው። ከዛ በስስ የቆረጥነውን መጥበሻ ላይ እናረጋለን። ደናደራችሁ ገረመው። አረ ባክሽ ሾርኔ መሆኑ ነው? ሼፍ ገረመውን የሚያክል ሰው ደናደራችሁ ይባላል? ወይዘሮ አሰጋሽ ማን ነው አረጋሽ? ቀረጻ ላይ ስለሆንን እና እያባረራችሁ መሆኑ ነው? በገዛ ቤቴ ጭራሽ እንዶ? አቤት ቀማሽ ነው መሆኑ። እኔም ቀረጻለሁ። አንቺ ምን አለብሽ? ደና መላስ ሰጥቶሻል፣ እየቀመስሽ ታድሪያለሽ። ወደ ቀረጻው እንመለስ። በጣም እየመረረኝ ነው። ሁለተኛ ይሄን ቃል እንዳትደግሞ። ልጄን ስኳር ማብላት አቅቶኝ አይደለም ለጤናው ብዬ ነው እንጂ። አሀ ከዚህ በላይ እንዳይብስበት ነው። ትሰራላችሁ ወይስ ልተው? ተው። ኮኮብ እየቆጠርን ሆዳችንን እናዳምጣለን። ደግሞ ያስፈራራናል እንዴ? አረጋሽ ቀን እኮ ነው። በጠራራ ፀሐይ ኮኮብ ቆጠራ አይከብድም? አንተን ጎረቤት ከማረግ ብሶ ነው። እኔ ልሄድ ነው። ስጨርሱ ጥሩ ነው። በልተን ነው ሰርተን ነው። ሳንቾ ሳንችነት ሳንችና እሷን ተዋት። እኔ እናንተን አንስራ። ስራ ተሰርቶ ነው የሚታየው። ተዋት ይችን። እሺ እንጀምራ። ተዘጋጅ። አንድ ሁለት ሶስት። ክብራትና ክብራን አስታወሳችሁት? በሐሳባችን የከተፍነው ዱባ ነበር። ከከተፍነው ትንሽ ስለቆየ ጠቆር ብሏል። አሁን ይሄ መጥበሻ ከመጠን በላይ ግሏል። ይሄን መጥበሻ ውሃ ጠብ አድርገን እናቀዘቅዘዋለን። በገረመው አድናቂ ነኝ። ፈርምልኝ የሚል ራሱ ብዛቱ። እትዬ አረጋሽ ወይ አብሮ ይቀረጹ። እሺ አንተ ከቤት ድረስ አክብረ ጠርተኸኝም አምቢ አለለ። እንዴት ነህ? ገብቻለሁ? አዎ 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 ገብተዋል። ንጹህ የመጠጥ ውሃ ውስጥ ገብቷል? አዎ እሱም ገብቷል። ቁረጠው ነገር እንዳታመጣብኝ። ሆ ለምን? አንዱ ግብአት እኮ ነው። ይውጣ። ሆ ደግሞ ከኔ ካረጋሽ ይበልጣል። ጎረቤቶች ደግሞ ሳትጠሪኝ ብቻሽን ጠጣሽ ይበሉኝ እንዴ? ሆ የቧንቧ እኮ ነው። እና እኔ ግድቡን ነው አልኩ? የልጅ ተንኳሽ። በቃ ቁረጠው አልኩ፣ ቁረጠው። እንዴ እንዴ አረጋሽ ቢላውን ቀስ እያልሽ ምን ነው አንገቴ ስራ አንዣበብሽ? እሺ ቆርጬዋለሁ። አሁን እንቀጥል። እስኪ እስኪ አምጣው። እስቲ እስቲ የታል የታል? አምጣ የቆረጥከው። እስቲ ቁረጠው። ትሽ አቆራረጥ እንኳን ማትችል ያው እኔ አረጋሽ ሻኛውን ራሱ እንዴት እንደምቆርጥ አሳይ ነበር። ኧረ ተይ አረጋሽ፣ ኧረ ተይ አረጋሽ። ልጄን የባለጌ ነገር አታስተምሪ። ኧረ እባክሽ፣ ኧረ እባክሽ አረጋሽ። ምንም ቢሆን እኮ ልጄም እኮ ላንቺም ልጅ ነው። ይቅርታ ገረመው፣ ወይ ስሜታዊ ሆኜ ነው። ታስታውቂያለሽ፣ ሻኛም ያህል ነገር ቆርጠሽ ሳንቾ እንደሆነ የሰው ነው የሚያውቀው። ደግሞ አንዱን የአንዱን ሰው ሻኛ ቆርጦ መጥቶ እዳ ልታስገቢኝ ነው? ወሬያችሁ ሲጥም ማርማር አለኝ። ነጭ ውሸት ይልሃል። ይሄ ነው የትኛው ማር የምታውቀውን ነው? ማርፊት። አሁን ገረመኝ። ሱስ ጀመርክ እንዴ ሳንቾ? እውነቱን ንገረኝ። ምንም አለልህም፣ ከቤት ነው ማባረር። የምን ሱስ ነው ደግሞ? አረ እኔ ሱስ የለብኝም። ማር ስትል እኮ ልቤ ድንግጥ ጣለ። በዘርህ ቀምሰው የማታውቀውን ማር የት ቀመስከው ብዬ በላሁን። ወደ ስራ እንመለስ። የቱ ጋር ነበርኩ? መጥበሻውን አግለኸው ነበር። አይ ቀዝቅዟል።
ከቀዝቃዛው ጀምር። እሺ ተመልካቾቻችን፣ እዚህ ጋር የምትመለከቷት አረጋሽ ትባላለች። ሞያዋ ቀማሽ ነች። በመቅመስ ስራዋ ቢያንስ በቀን ቁርስ መስራቷን ትችላለች። አረጋሽ እስቲ ለተመልካቾች ራስሽን አስተዋውቂ። እሺ ወይዘሮ አረጋሽ እባላለሁ። ያው ወደዚህ ስራ ያነሳሳኝ ያው እንቅልፌን ስለጨረስኩ ብዬ ነው። አረጋሽ ገንቢ አስተያየት ስለሰጠሽን እያመሰገንን ገንቢ ምግብ እንሰራለን። እኔ እስከበላው በጣም ቸኩያለሁ። ይቅርታ ተመልካቾቻችን፣ ተገቢ ቃል ስላልተጠቀመች እስክቀምሰው በሚል ይስተካከለልን። ምርጥ ነው ዳድ፣ የህዝቡን የልብ ትርታ ከፍ አደረከው። ክብራን ተመልካቾቻችን፣ አሁን ምግብ ማብሰል እንጀምራለን። በመጀመሪያ ውሃ መጣድ። ምን ጥድበት ስለሌለ ያገኛችሁትበት ላይ ጣዱ። ያገኛችሁት ስትል እንግዲህ ያገኛችሁት ማለት እንዳንቺ አይነት እሳት ምላሶች ስራ እንዳይፈቱ በማሰብ ነው። አረ ዳድ ምን ነካ? ካሜራ ላይ ስድብ? ራስን ተቆጣጠር እንጂ። ሶሪ ከስራዬ ተዘናጋው። በመቀጠል ውሃው ፈለቅለቅ እስኪል እንጠብቀዋለን፣ ግን እንዳይጓጉልብን ያው ፍቃደኝነቱን ለማረጋገጥ ከእውቀት ነጻ። እሺ ተመልካቾቻችን፣ አሁንም ውሃው እስኪፍለቀለቅ እንጠብቀዋለን። እንደውም እኮ ከመፍለቅለቅ አልፎ ተንተከተከ ነው ወይ ዛሬ ነው ጥርሱን የቦረሸው? ሳንቾ እሷን ቁረጣት፣ አልቻልኳት። ሳንቾ እስቲ እናትህ ወልዳለች፣ ያው ዛሬ ቁረጠኝና አሳይሃለሁ። አረ እኔ ተጨነቅኩ። ምን እኔ ብቻ? ምስኪኑ ዱባ ራሱ በጭንቀት ምክንያት ጠቆረ። እሱን ተወው፣ እሱ ዘይት ለምዶ ማኩረፍ ልማዱ ነው። እችን እንኳን ለኛ ተዋት እንጂ። ትቼውማ ነው ፍዴን የምበለው። እሰይ እሰይ ገረመው። አሁን ነው እሰይ ማለት ልጅ እኮ የምበለው አለ እኮ። አያሰጋሽ፣ ሁሌ ጊዜ ሰው ዝቅ እንዳረግሽ ቢገባሽ እኮ የኔ ልጅ እንኳን ፍዳ አፈር እየበላ ነው ያደገው፣ ለዛውም በለጋ እድሜው። አልችልም አለ እኮ ሳንቾ። የምግብ ዝግጅቱን እኮ ስታንዳርድ ኮሜዲ ያደረገው። አረ ዳድ ሰዓት እየሄደ ነው፣ በቃ በኋላ ትጨርሱታላችሁ። እሺ ካልክማ አረፍን። አረ ወሬውን ያልኩት ነው እንዴ? ይቅርታ ሳንቺዬ፣ አትበሳጭብኝ። እሺ ሊጀመር ነው ዳድ፣ ዝግጁ ነህ? እንደ ነጠላ ነዋ። እንዴት ሊው እትዬ አረጋሽ ዝግጁ ነዎት? ቆይ ሳንቺዬ አንዴ ልብሴ ላስተካክለ። እንዴት ነኝ ገረመው? አሪፍ ነኝ አይደል? ምንድን ነው ቆይ ሁሉ መንገብገብ? ጎረቤት ነኝ አትሞት ምን አለበት አሪፍ ነው ብትለኝ። እንዴት ነኝ ሳንቺዬ? እንደ ማንኛውም ሰው ነሽ። እንዴት ልትሆኝ ትችያለሽ? ትንሽ ነጣ ብለሻል። አንቺ መሰልኩ አይደል? እንደውም እኮ እኔ ለሞራላችሁ ብዬ ነው እንጂ ወተት እኮ ነው መስለው። በይ ተጠንቀቂ እናቴ፣ ቾክናት ብለው እንዳያራግፉሽ። አረ አባዬ ተመቸኸኝ። ነው ነው። እሺ ይቺ ቀረጻ ብቻ ተለቀ። እኔ አረጋሽ አይደለሁም ደግሞ ታያታለህ። ስምህን አፈ ታሪክ ነው የማደርገው። ዘይት ብዬ ባላስጠራ እኔ አረጋሽ አይደለሁም። ቆይ ታይኛለ። ተገላገል። አሁን ዘና ብለን እንቅረጽ። በል ጀምር። 1 2 3 ተመልካቾቻችን፣ እንደምታዩት ለነገሩ እያያችሁት አይደለም፣ በሐሳባችሁ ውሃው እንደተፈለቀለቀ አስቡት። በመቀጠል ቅድም በሐሳባችን የከተፍነውን ዱባ የተቀቀለውን እንጨምራለን። ያስቀመጥከው ዱባስ? ይሄማ ዲሲፕሊን ነው። አንተ እኮ አታፍርም፣ ልትበላ አስበህ ይሆናል። በላ አልፈቅረጽ። ተመልካቾቻችን፣ አሁን የበሰለው ዱባ ላይ ትንሽ ውሃ መረቅ እንዲኖረው ጠብ እናደርጋለን። ከዛ በኋላ በስሱ በስስት እናማስላለን። ወይኔ ስልኬ ተበላሸ። አየኔ ስራ እንደው ምን ይሻለኛል? ሲገዛ በውሃ ይለቅ ያልከው ለዚህ ነው። እኔ ግን አባቴ ነህ ብዬ አመንኩ። በቃ አትዘን። ባታምነኝስ ምን ታመጣለህ? እንደው ምን ያንተን ቲክቶክ አልሰራ። ሂድ ውጣ፣ ከዚህ ውጣ። ትሰራታለህ። ስልኬን አበላሽተማ አለቀ እንዴ? እንዴ እሺ ምን ልታረገኝ ነው ባክ? ድሮም አባቴ ነበር፣ አሁንም አባቴ ያረጋሃለሁ ነው ያልኩ። እስቲ ምሳ አምጣልኝ ሳንቾ። ጠዋት ቀመስ አድርጌ ለኮፍ አድርጌ ተውኳት ስናካለች። አምጣት። ጎበዝ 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 ጎበዝ። ይኸውልህ አየህ፣ እንጀራ እንዲህ በብረት ለበስ ተሸፍና ጋርዶና ስትመጣ እንዴት ጥሩ መሰለህ።
ሄሌ ደዘ ስግብግብ ምን አባ ደረቅ እንጀራ ልትበላ ነው? ሂድ አሁን ዋንታ ሂድ አምጣ ነው ምልህ። አሁን አይቶ ማያቃ አይመስልም? ይው መጣች አንተ አለመኖሯን አይታ አታመጣም ነበር? ብታዝና ይሻላል። አዎ ቶሎ እንዲተኛል አይደለ? ሆዴ ውስጥ ይተኛል ችግር የለው። አንተ ይተረገም አንተ ለዚህ ዱ ሰዳ ተገላገልኩ። አሁን ብቻዬን ምግቤን ላጣጣ እንዴ? አቤት እዚህ ግቢ አቤት ሰው ብቻውን ምሳ መብላት አይችልም ማለት ነው?